ሳሩን አየልኝ ቱርክ እስር ቤት ነው የምትገኘው። ወደ ግሪክ ስትሞክር እኔ ለምን ወደ በቱርክ መሞከር እንደፈለገች አይዶን ነው፣ የራሷ የሆነ ኬዝ ይኖራታል። ቱርክ እስር ቤት የሚኖሩ ጓደኞች ናቸው ደውለው ሳሩን እዚህ ናት ብሎ የነገሩኝ፣ እና በጣም ሰርፕራይዝ ነው የሆንኩት። በጣም ነው የደነገጥኩት። እና ወይኔ ሊያ አልኩኝ፣ ማርያምን ወይኔ ሊያ ምን ነው ሳሩን ሳሩን እንዴ ሽሮ አልበላም ሽሮ አልወድም ያለች ልጅ የቱርክ ዳቦ መብላት በጣም ይከብዳል እኮ ጋይስ፣ ያንን ሩዝ እዛ እስር ቤት ያለውን ሩዝ መብላት በጣም ይከብዳል። ሽሮ የማሪኝ ነው የምትለው። አንዳንዴ ግን አፍ መጥፎ ነው ጋይስ። መረጃው እንደሰማችሁት እንግዲህ ምን ያህል ትክክለኛ ነው የሚለው ነገር የብዙዎቻችን ጥያቄ ነው። ይህን መረጃ ቪዲዮ ላይ ያያችኋት ልጅ በቱርክ የምትኖር ልጅ ናት። አንድ ነገር ግን እርግጠኛ ሆኜ የምናገረው ሳሮን ለረጅም ጊዜ በቱርክ እየኖረች ነበር። አሁን እንደውም ገብቼ ቲክቶክ ገጿን ስመለከት እስከ 2 ወር ድረስ ቪዲዮዎች ፖስት አድርግ ነበረ። ከዛ በኋላ ላለፉት 2 ወራት ምንም አይነት ቪዲዮ ፖስት አላደረገችም። በቱርክ ቪዛ ወይ ደግሞ ቱርክ እስካሁን ድረስ የሸንገን ቪዛ አባል ስላልሆነች በቱርክ ቪዛ አውሮፓን መጎብኘት የተከለከለ ነው፣ ሸንጋይን ቪዛው ስለሌለች። ስለዚህ ማንኛውም ሰው የቱርክ ቪዛ ያለው ሰው አውሮፓ ውስጥ ለመግባት ከፈለገ ያው ቪዛ መጠየቅ አለበት ማለት ነው። ግሪክ ደግሞ የቱርክ ጎረቤት ናት ይመስለኛል ልጅቷ ከእስር ቤት ሰማሁት ባለችው መረጃ በቱርክ ቪዛ ወደ ግሪክ ልታቋርጥ ስትል ተይዛ ነው የታሰረችው የሚል መረጃ ነው እንግዲህ ያወጣችው። እዛው እስር ቤት በተለያየ ምክንያት የታሰሩ ጓደኞቼ ናቸው የነገሩኝ ስትልም ተደምጣለች። የብዙዎቻችን ጥያቄ የሆነው እንግዲህ ሳሮን የገንዘብ ችግር ያለባት ሴት አይደለችም። ከዚህ በፊት አስታውሳለሁ የተለያዩ አውሮፓ ሀገሮች ሄዳለች። ቤተሰቦቿ ሰሊጥ እንደሚነግዱ ሀብታም ገበሬዎች እንደሆኑ ነግራናለች። እንደዚሁም ከምትለብሳቸው ነገሮች አንጻር ሲታይ እች ልጅ ገንዘብ የላትም ለማለት ይከብደኛል። በዛ ምክንያት ለምንድን ነው በገንዘብ ከፍላ መሄድ የምትችል ልጅ ቪዛ ብትጠይቅ ግሪክ ቪዛ ብትጠይቅ ኢትዮጵያ መጥታ በቀጥታ የሚሰጣት ልጅ ለምንድን ነው ማቋረጥ የፈለገችው የሚል ጥያቄ እንዳነሳ አድርጎኛል። መታሰሯ ልትታሰር ትችላለች፣ ግን ወደ ግሪክ ልታቋርጥ ነው ስትል ታሰረች የሚለው ነገር ትንሽ ለማመን ይከብደኛል። በተለያዩ መንገዶች ታስራ ሊሆን ይችላል። በእርግጠኝነት መናገር የምችለው ግን ቱርክ ለረጅም ጊዜ ለወራቶች እዛ እንደነበረች ጓደኞቿ ጋር እንደዚሁም የራሷ ቤት ተከራይታ ትኖር እንደነበረ አውቃለሁኝ፣ ቪዲዮዎቿም ላይ አይቻለሁኝ። ስለዚህ ልትታሰር ትችላለች፣ ሰውነች እና የተለያዩ ስህተቶች ልትሰራ ትችላለች። ግን ግሪክ ሄዳ ግሪክ ለመኖር ስትል ስታቋርጥ ታሰረች የሚለው ነገር ያው ከእውነት ለማመን ይከብዳል። ሊሆን ይችላል አይታወቅም። ግን ከምንሰማው ነገር ልጅቷ የዚያን ያህል የገንዘብ ችግር ያለባት የእውቅና ችግር የሌለባት ሴት ስለሆነች የትኛውም የአውሮፓ ኤምባሲ ብትገባ ቪዛ ይከለክሏታል ብዬ አላምንም። የእሷ ጓደኞች በተለያየ ጊዜ ቪዚት ሲያደርጉ አይቻሉ። እሷንም ካልተሳሳትኩ የተለያዩ ሀገሮች ያዩዋት ይመስለኛል ከዚህ በፊት። ስለዚህ ሳሮን ይህንን ነገር የምትሰሚ ከሆነ አሁን ሶሻል ሚዲያ እንግዲህ ከተሰማ ጀምሮ ህዝቡ እያወራ ይገኛል ልትሰደድ ስትል ተያዘች በማለት ያው በጣም በሰፊ እየተወራ ይገኛል። የምትሰሚ ከሆነ ያው መልስ ትሰጫለች ብዬ ተስፋ አድርጋለሁ። እርግጥ ነው እስር ቤት ካለሽ ያ ነገር ከባድ ነው። እንግዲህ የሚመጣውን አብረን የምናይ ይሆናል። የተለያዩ እህቶቻችን በተለያየ ነገር ይታሰራሉ እንደምታውቁት፣ ወይ ህገ ወጥ የሆነ ነገር ላይ ሳታውቀው ተሰማርታ ሊሆን ይችላል። የተለያየ ነገሮች ይኖራሉ። ግን እንደው ቪዛ እንትን ግሪክ ለመግባት የሚለው ነገር ግን ያው ለማመን ትንሽ ይከብዳል። ሊሆን ይችላል ሆኖስ ምኞቴ እንግዲህ ተፈተሽ ለሀገርሽ እንዲያበቃሽ ነው። ከዛ ስለ ሁኔታ ያው እንድታብራሪልን ነው ከሆነ ማለት ነው። ላይሆንም ይችላል የጠላት ወሬም ሊሆን ይችላል። ያው ብዙ ጊዜ እንዳይን ነገሮች ሲወሩ ቤተሰብ ይጨነቃል። እናት፣ አባት፣ እህት
ያላት ልጅ ናት። እንደዚሁም ሀገር ቤት ውስጥ ብዙ አድናቂ ያላት ልጅ ናት። ታዋቂ ናት ፊልም ላይ እንዲሁም በሞዴሊንግም እናቃት ልጅ ናትና መታስተውሱ ከሆነ ከዚህ በፊት አንድ በጣም ታዋቂ ኬንያዊ ልጅ ጣብሳ ነበር ፍቅረኛው ነበርሽ ይመስለኛል አሁን አብረው አይደለም በዛ ምክንያት እንግዲህ ያው የተለያየ ነገር ሲባል ነበር ከተለያዩ በሽሮም ኬዝ ተነስተታ ያው የተለያየ ነገር ሲባል ነበር ከሚዲያው አትጠፋም ነበር ላለፉት ወራቶች ከሚዲያው ለምብላ ጠፍታለች እንግዲህ የብዙዎቻችን ጥያቄ የትናት ያለችው የሚለው ነገር በውስጤ እንደውም ሳስባት ነበር የጠፋች የሚለው ቲክቶክ ላይም እንደዚሁ የተለያየ ቦታዎች ላይ ስለማላየት ማለት ነው እንግዲህ ታስራለች ተብሏል ትንሽ ግራ ያጋባል ለማንኛውም ያው ተጨማሪ መረጃዎች ሲኖሩ ማቀርብላችሁ ይሆናል እናንተስ እንዴት ትሉታላችሁ ይሄን ነገር እንዴት ታዩታላችሁ እስቲ ነው ያይበት ጻፉልኝ ነው ያይ አዲስ አበባዎች ነን ቸር ያሰማን